ተመልካቾቻችን በክፍል 2 ፕሮግራማችን ተመልሰን ተገናኝተናል። እንግዲህ ከፊት ለፊታችን ቃሪያ ሽንኩርት ቃሪያ ዝንጅብል የተላጠ አለ። ጥያቄ ለኔም ለእንግዳይም ከፕሮዲውሰሮች መጥቷል። ጥያቄዎቹ ምን እንደሆነ አላቅም። ስለዚህ አሁን እንጀምራለን። እኔ ልጀምር መጀመሪያ በመጠየቅ ልጀምር። እሺ የመጀመሪያው ጥያቄ ለአቶ ፈይደንዳ የኢትዮጵያን ህዝብ መዝሙር ከነዜማው ሙሉ ይዘምሩ። ረጅም ነው። ስለዚህ መዘመር ይችላሉ? ዜማ ድምጽ አሉት? ድምጽም ችግር ነው? ችግር አለ የሙዚቃ? መቼም ይሄንን ተዘጋጅቼበት አልመጣሁም። እሺ ስለዚህ ቅጣት አሉት። እሺ ቃሪያ ሊብላ? አዎ አንድ ነው። አንድ ሙሉን ባይሆንም ግማሽ ያህል። ችግር የለም በላለሁ። አረ ምን ነበር ማዘጋጀት የነበረብኝ? ምንም ችግር የለም። ግን ከኮሮና አንፃር አይፈሩም? ይሄን አያቃጥሉትም? እታገሳለሁ። ደስ ይላል። ይህ እኮ ቅጣት ነው እንጂ ሽልማት መሆን እንደ ሽልማት ነው። አሁን እርሶ የሚበሉት ያው ነው። ይወዱታል? ቃሪያ ወዳሉ? ቃሪያ ወዳሉ አንድ። ሁለተኛ ደግሞ ቅጣትን መቀበል ያው አንዴ እንትን ካሉ በዛ ስታንዳርድ ካልተገኘ መቀበል ያስፈልጋል ማለት ነው። ሰው ቅጣትን አጥፍቶ ቅጣትን ይሸሻል። መሸሽ ጥፋትን ነው። መሸሽ ጥፋትን ነው። ካጠፉ በኋላ ደግሞ ራስን አክሰፕት ማድረግ ጥሩ ነው። ቅጣትንም መቀበል ጥሩ ነው። እሺ ቃሪያዬ በደንብ ተበልቷል በዚህ ምክንያት። አንደኛው እኔ ልጠይቅሽ እንግዲህ እስካሁን በሌላው ገጽታ ፕሮግራም ላይ ካቀረብሻቸው እንግዶች መካከል ምንም የተለየ ገጽታ ያላየሽበት እና ፍጹም የተለየ ገጽታ አለው የምትያቸው ሁለት ሰዎች ስም? እሺ በፍጹም ምንም ገጽታ ያላገኘሁበት ምናልባት ከኔም ሊሆን ይችላል። ወይ ከኔም ሊሆን ይችላል ወይም እንግዳዬ ገጽታቸው በሌላ መልኩ ሊገልጹልን አልቻሉም። ነገር እና በጣም ፖለቲካ ውስጥ ነው ያሉት። ብዙ ወጣ ብዬ ለመጠየቅ ሞክሬያለሁ። እንዲያውም እሳቸው ምናሉ የኔ ህይወቴ፣ ማህበራዊ ህይወቴ፣ ሁሉ ነገሬ በፖለቲካ የተቃኘ ነው። ስለዚህ ብዙም ማህበራዊ ህይወት ሌላ የሚሉት ነገሮች ብዙ የሉኝም። ስለዚህ በቃ ፈታ ብለን ባላቸው ህይወት ዙሪያ ወርተን የተለያየሁት ከአረና ፓርቲ የመጡት አምዶ ከእሳቸው ጋር ይህን ትዝ ይለኛል። እና ብዙም ማለት ሌላ ገጽታ በደንብ ከጠበቅኩት ውጭ ደግሞ ያሳዩኝ ብዙ እንግዶች አሉ። አንድ አሁን ለመጀመር ያህል እርሶ፣ ሌላው አቶ ልደቱ፣ አቶ አባዱላ ገመዳ፣ ብቻ ብዙዎቹ ጋር ሌላ ገጽታቸውን የማናቀውን ገጽታቸውን ለማየት ችያለሁ። እና ይሆን ያለው ለመቅጣት በጣም ፈለጉ። እሺ እርሶ አባል በሆኑበት የፖለቲካ ድርጅት ካሉ ባለስልጣኖች ውስጥ በስራ አፈጻጸማቸው መጨረሻ የሚያስቀምጧቸውን አባላት ስም ተናገሩ። በስራ አፈጻጸም መጨረሻ። ይሄ ከባድ ጥያቄ ነው። እንደዚህ አይነት ጥያቄዎች ወይ በአካባቢው ያለውን ነገር አውርቶ ጥቀጣትም መቀበል ነው። ስለዚህ አንደኛ በዚህ ደረጃ ቢኖር ራሱ አይነገርም። እና ስለዚህ ይሄ ጥያቄ ፍትሃዊ አይደለም። ጥያቄውን እኔ እንዳላወጣሁት ስለማቅ እንግዲህ ስለዚህ ይሄ አሁን ባውቅ ራሱ በዛ ደረጃ ይሄ ሰው መጨረሻ ነው። በእርግጥ በዛ ደረጃ በስራ አፈጻጸም ብዙ ብቃት የማያሳይ ለማለት ነው። ብዙ ብቃት ማለት ክፍተቶች ይኖራሉ፣ ሚዛኖች ይኖራሉ፣ የሚመዝኑም ይኖራሉ። ያው እኔ የሚሰራውም የሰራውም ከመጣው በኋላ በኮሚኒኬሽን አካባቢ ነው።
ያው ኮሙኒኬት ነው ማረገው እንጂ ማን ነው ይሄ ዲፓርትመንት ምን ነው ይሰራው አለከው። ስለዚህ ባላውቅ አይፈረድብኝም ማለት ነው። ጥያቄው ለኔ ይገባም ነው የሚለው። አይገባም። ስለዚህ እኔ ይሄንን እንደ መልስ ነው መቁጠር የምፈልገው። እሺ። ስለዚህ ሁለተኛ ጥያቄ ያንቺን በጣም ቀላል ነው ያረጉት። በእውነት ሁሌ ስለምቀጣ ነው እንግዲህ እንደውስቲ ከመለስኩት ነው። ብልጽግና ፓርቲን ከተቀላቀሉ የፖለቲካ ድርጅቶች ውስጥ ሶስቱን ልትቀስ? እሺ። የክልሎች ናቸው። ኦህዴድ ኦህዴድ አልተቀላቀለም። በእንትን ጊዜ ከለውጡ በፊት ኦህዴድ የነበረው ከዛ የመንግስት ስሙን የቀየረው ምን ነበር? ማን ነው ስሙ? ቆይ እንዴ አስታውሳለሁ። ኦዲፒ። ኦኬ። የአማራው ደግሞ የደቡብ ክልል የደቡብ እሺ፣ እኔ በክልል ነው ስማቸውን የኦሮሞን ብቻ ነው ያስታወስኩት፣ ግን ክልል። ስለዚህ ግማሽ ቃሪያ። አዎ፣ ግማሽ ቃሪያ እቀጣለሁ። ግን በጣም ፌር ያልሆነ ነገር ነው። ይሄ እኮ በጣም ቀላሉ ነው። አዎ፣ ቆይ ግን ተወስኗል። ከዚህ በኋላ ጊዜ የለም። ሰዓት እኮ ከሰዓት ጋር ነው። በኋላ ታስቢያለሽ። አሁን ቃሪያውን ትንሊ ነኝ ነበረ። በጣም ያሳዝናል። እኔ ጠርታኛ መልሱ አንደኛ ደሄድን አለ፣ ኦዲፒ አንቺን ብለሻል፣ አብዴፓ አለ አፋር፣ ቤቡዴፓ አለ ቤኒሻንጉል፣ ጋሃድን አለ ጋምቤላ፣ ሁሉንም ማለት ይቻላል ማለት ነው። ሶዴፓም አለ። ይሄ ነው እዚህ ልካኝ ማለት ነው። ስማቸው እኮ በጣም አስቸጋሪ። እሺ፣ እስከ ዛሬ በፖለቲከኞች ከተዋሹ ውሸቶች በጣም የሚያስቁትና ውሸቱን ከዋሹት ፖለቲከኞች ጋር ስም ይናገሩ። ይሄ ቢመልሱ ደስ ይለኛል። በእርግጥ ውሸቶች ብዙ ናቸው በኢትዮጵያ ፖለቲካ ውስጥ። እውነት አያመዝንም፣ ውሸት ነው። አንደኛው ውሸት እኔ በግልጽ የማውቀው ማለት ነው። ማለት የሚያናድድ ነው የሚያስቅ ነው ያልሽው? እንደው ብቻ እርሶን የገረሙት ይሁንና ይለፍ። የሚያስቅም ካሉት በጣም የገረመኝ ነገር ምንድን ነው? እዚህ ኤል ቲቪ ላይ ስለ ሪፎርሙ ብልጽግና እየወጣ ስለ መደመር አንድ ሰውዬ ማለት ነው አንድ ሰው ስለመደመር የኦሮሞን የበላይነት ለማስፈን የመጣ ፍልስፍና ነው የሚል በኤል ቲቪ በአማርኛ ተናግሮ፣ በኦሮምኛ ደግሞ መደመር ኦሮሞን ለማጥፋት ነው የሚል አወራ ማለት ነው። በሌላ ሚዲያ ላይ ይሄ ኦሮሞነትን ከምድረ ገጽ ለማጥፋት ነው የሚል አወራ ሰው አለ። ይሄው ኖርማሊ ትንሽ ያደናግራል ማለት ነው። ግልጽ በሆነ አውድ ላይ እንደዚህ አይነት አይቻለሁ። ያው የሰውየውን ስም ደግሞ ባልጠቅስ ጥሩ ነው፣ ስለማላክ ሳይሆን ጥሩ ስላልሆነ። ዳይሬክተር ይፈቀዳል ብዬ አስባለሁ። ስም ተመልሷል። እሺ፣ ተመልሷል ተብሏል። ስሙ በይደር ይቆይ ብለን እኔ ልጠይቅ። እሺ፣ ሶስተኛ
በቀጣው የኢትዮጵያ ሀገራዊ ምርጫ የትኞቹ የፖለቲካ ፓርቲዎች ጠንካራ ፉክክር ያደርጋሉ ብለሽ ታስቢያለሽ? ብልጽግና ከ ከኢዜማ ዝም ብዬ ግምቴ ብልጽግና ኢዜማና ኦፌኮ ዴፊኒትሊ ያደርጋሉ የሚል እንትን አለኝ። ትልቅ ያሳባለኝ የመልሱ ባለቤት እንግዲህ ይሄ መናገሬ ነው ዋናው። አዎ ተመልሷል ብዬ አስባለሁ በእኔ በኩል። ያው እርሶ ግምትስ እንደው ለመስማት ያህል? አይ ያው ብልጽግና የሚደርስበት የለም ይታወቃል። ይሄ ያው እኔ ፓርቲም ስለሆነ ግን ደግሞ ሀሳብም የተደራጀ ሀሳብ አለ፣ መዋቅርም አለ፣ እሱ አለ። ሌሎችም ሀሳብ ያላቸው አሉ ቅድም የጠቃቀስሻቸው። እና ስንት ነው መጥቀስ የምችለው? አይ የተወሰነውን ነው፣ ሁለትም ማለት ይቻላል፣ ቁጥር አልተቀመጠም። ስለዚህ ችግር የለም። እሺ፣ በቤት መኪናው ሁለት ሰው ጭነው እየሄዱ አቶ ጀዋር መሐመድ፣ አቶ ጌታቸው ረዳና አቶ አብዲሳ ምትኩ መንገድ ላይ ቢያገኙአቸው ማንን ይዘው ይሄዳሉ? ሊፍት ለማን ይሰጣሉ? ራይድ ለማን ይሰጣሉ ነው እንግዲህ። መጫን ግድ ነው እንዴ? መጫን ግድ ካልሆነ ከሶስት አንዱ ነው የሚለው። እሺ፣ በቤት መኪናው ሁለት ሰው ጭነው እየሄዱ ያለ ኦሬዲ ሁለት ሰው ተይዟል ቦታው ማለት ነው። አንድ ሰው ነው የሚቀረው። አዎ እንግዲህ ከነዚህ ሶስቱ አንዱ ወይ ታክሲ መጠበቅ ከቻሉ ራይድም መጥራት ከቻሉ በራሳቸው ቢሆኑ ይሻላል። ለም እንደዛ ነው የሚሻለው። እሺ፣ መልሱ የኮሮና ስርጭትን ለመቀነስ ከሁለት ሰው በላይ መጫን ስለማይቻል ማንንም መጫን የለበትም። አይ ሶ በማንኛውም ሁኔታ ለመጫኖትን ነው የመረጡት። ስለዚህ አዎ እንደዛ አይነት ሰዎችን ማበላለጥም እንዳይሆን አንድ፣ ሁለተኛ ደግሞ ኮሮናውም ታሳቢ ይደረጋል። ሌሎች ችግሮችም ደግሞ አይታወቅም። ስለዚህ ለጊዜው ይህን ሁሉ ለመቀነስ ለጊዜው በዛው በተጫነው መሄድና ሜዳውን ማስተካከል ነው ጥሩ። ካቶ ይሄ በጣም ካቶ ታዬ ደንዳ እና ከዶክተር አብይ አህመድ ለአንቺ ቆንጆ ቁመና ያለው ማን ነው? ይሄ ማን ነው ይህን ጥያቄ ሰራው? እንግዲህ እኔ ፖለቲከኞቻችንና አመራሮቻችን በዚህ ደረጃ መመዘን አልፈልግም። በስራቸው፣ በሀሳባቸው፣ በሚያደርጉት ነገር መመዘን እፈልጋለሁ። በዚህ ደረጃ ነው እኔ ላያቸው የምችለው። ስለዚህ ሁሉም ለኢትዮጵያ የሚሰራ ሁሉ ግሩምና ድንቅ ሆኖ ተፈጥሯል። ስለዚህ እሱን ነው የምለው። የሚያስቀጣኝ አይመስለኝም። ይሄን እንዳልቀጣ እሟገታለሁ። አይ እኔም ትንሽ የሚራራቅ ማገናኘት ያው እንግዲህ አትመልሰውም እንደማልመልሰው ይሄ እንደማይባል ይታወቃል። ግን እንደው መመለስ እንኳን ኖሮብኝ ቢሆን ይህን ጥያቄ የእኔ አመራሮቻችን ወይ መሪዎቻችንን ላይ የምችልበት እይታ ከሚያመጡልን ነገር አንጻር ነው ከሚይዘውልን ከመጡት አንጻር ነው ላያቸው የምችለው። በተረፈ ደግሞ ሁሉም ሰው ግሩምና ድንቅ ሆኖ ተፈጥሯል። ጤነኞች እንዲሆኑ እንመኛለን። ያንን ነው ማለት የምችለው። እና ለእርሶም በጣም ትልቅ ጤንነትና እድል እመኝልዎታለሁ። በስራው በሚያደርጉት ነገር ሁሉ ጥሩ የተሳካ ነገር እንዲገጥሞ ትመኛለሁ። እንዲሁም ለጠቅላይ ሚኒስቴራችንም እንደዚሁ። ፕሮግራማችንን ጨርሰናል። ከልብ ነው የማመሰግነው። ምን አይነት ጊዜ አጣበው እንደመጡ አውቃለሁኝ። እንደገና ደግሞ የነበረን የጨዋታ ጊዜ በጣም ለእኔ ድንቅ ሆነው ነው ያገኘሁት። በጣም ደስ ብሎኛል። አመሰግናለሁ። ታንክ ዩ። እኔም ስለተጋበዝኩ እና ሌላውን ገጽታዎችን ለማንጸባረቅ እድል በማግኘቴ በጣም ደስ ብሎኛል። አመሰግናለሁ።
እሺ ተመልካቾቻችን እንግዲህ ከአቶ ታዬ ደንዳ ጋራ የነበረን መልካም መልካም የሆነ የጨዋታ ጊዜ እንደ ተመለከታችሁት ነበር። ምን በጣም ስለሳቸው የማታቋቸው ድንቅ ድንቅ የሆኑ ነገሮች እንደ ተገነዘባችሁ እንዳወቃችሁ እንደ ተማራችሁበት ተስፋ አደርጋለሁ። እርግጠኛ ነኝ ምክንያቱም እኔ እንደዛ ስለሚሰማኝ። ዛሬ ከሳቸው ጋር ነበረኝ ፕሮግራም በዚህ ጨርሻለሁ። በሚቀጥለው ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። እስከዛው መልካም ጊዜ።